ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለምሳ ወይም ለራት የሚሆን በጣም ቆንጆ ሚትቦል በፓስታ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ለሚትቦሉ መጠቀማቸውን አትክልቶች ሽንኩርት፣ የባሮ ሽንኩርት፣ ቃሪያና ሰላንችሮ ወይም የድንብላል ቅጠል ድቅቅ አድርጌ ከትፋቸዋለሁ። አትክልቶቹን ድቅቅ አድርጌ ከትፋቸዋለሁ። ለሚትቦሉ መጠቀማቸው እነዚህን ቀመሞች ከያንዳንዳቸው አንዳንዴ ሻይ ማንኪያ ጉርጓዳ ሳህን ውስጥ አድርጌ በቡና መፍጫ ድቅቅ አድርጌ ፈጫቸዋለሁ። አንድ ሻይ ማንኪያ ደረቅ የጦስኝ ቅጠል፣ አንድ ሻይ ማንኪያ ኦሬጋኖ፣ አንድ ሻይ ማንኪያ ቆንዶ በርበሬ፣ ከመጥበሻ ቅጠሉ ሁለት ሻይ ማንኪያ አደርጋለሁ። አንድ ሻይ ማንኪያ ጨው ጨምሬ አንድ ላይ ድቅቅ አድርጌ በቡና መፍጫ ፈጫቸዋለሁ። ቅመሞቹን ድቅቅ አድርጌ ፈጭቻቸዋለሁ። ለሚትቦሉ 1 ፓውንድ የተፈጨ የበሬ ስጋ አዘጋጅቻለሁ። ሁሉንም ለማቀላቀል እንዲመቸኝ ሰፋ ያለ ጉርጓዳ ሳህን ውስጥ አድርጓለሁ። ስጋው ላይ ከትፍ ያዘጋጀዋቸውን አትክልቶችና ፈጭቻ ያዘጋጀዋቸውን ቅመሞች አድርጌ ጄሌ ግላብ አድርጌ ያዘጋጀቻለሁ። በእጅ ሽት ያደረኩ ስጋውን ከቅመሞቹና ከአትክልቱ ጋር በደንብ አቀላቅላቸዋለሁ። ሁለት ሻይ ማንኪያ ብሬ ተፈጨ ነጭ ሽንኩርትና ዝንጅብል ላስገብቼ ሁሉንም በደንብ ሽት አድርጌ አቀላቅላቸዋለሁ። ስጋውን ከአትክልቶቹና ከቅመሙ ጋር በደንብ አቀላቅዬ ያዘጋጀቻለሁ። በማንኪያ የቆነጠርኩና ያድቦለቦልኩ ለመጥበስ እንዲመች አድርጌ ያዘጋጀዋለሁ። ስጋውን ያድቦለቦልኩ ማደርግበትን ሳህን ስጋው ከቃው ጋር እንዳይጣበቅብኝ ለማንሳት እንዲመች ዘይት ቀብቻለሁ። ከስጋው በማንኪያ የቆነጠርኩና ለመጥበስ እንዲመች አድርጌ አድቦልቡ ያዘጋጃቸዋለሁ። ሚትቦሎቹን በዚህ መልኩ አድቦልቡ ያዘጋጃቸዋለሁ። ወደ መጥበሱ ሄዳለሁ። ለሚትቦሉ መጥበሻ መጥበሻ ጥጄ መጥበሻው ሞቋል። ሁለት የሾርባ ማንኪያ የሚሆን ዘይት አድርጌ አድቡል በያዘጋጀዋቸውን ሚትቦል አንድ ባንድ አስገብቼ ያገላበጥኩ ጠብሳቸዋለሁ። ሚትቦሎቹን ቆንጆ አድርጌ ጠብሻቸዋለሁ። ሚትቦሎቹን በጠበስኩበት መጥበሻ ሶሱን ሰራለሁ። መጥበሻው ላይ ተጨማሪ ዘይት አድርጌ አንድ ተለቅ ያለ ቀይ ሽንኩርት ከትፍ ያዘጋጀቻለሁ። ሽንኩርቱን አስገብቼ አቁላለዋለሁ። ሽንኩርቱን በደንብ አቁላልቻለሁ። ትንሽ እንዲያቃጥል አንድ ሻይ ማንኪያ በርበሬ አስገብቼ አብሬ አቁላላቻለሁ። በርበሬውን ከሽንኩርቱ ጋር በደንብ አቁላልቻለሁ። አንድ ሻይ ማንኪያ አብሬ ተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ አብሬ አቁላላቻለሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። የቲማቲም ሶስ አስገባለሁ።
የተጠቀምኩት የቲማቲም ሶስ ፕሬጎ ነው። ግሉተን ፍሪ ነው። ፍራሹን ቲማቲም ቢሆን ድቅቅ አድርገን ፈሽተን አስገብተን መስራትም እንችላለን። በቂ ነው ያልኩትን ቁንዶ በርበሬና ጨው ጨምሬ በደንብ አቁላላችኋለሁ። ሶሱን በደንብ አብስየዋለሁ። ጠብሼ አዘጋጀሁት ሚትቦል አስገብቼ አንድ ላይ ትንሽ እሳት አስመታችኋለሁ። በጣም ቆንጆ ምርጥ የሆነ የሚትቦል ፓስታ ሶስ ነው የሰራሁት። ከጎን ፓስታ ቀቅያብስ ያዘጋጀቻለሁ። ፓስታው ላይ ከሚትቦል ሶስ አድርጌና ለአይን እንዲያምር ሰላንችሮ አድርጌ በዚህ መልኩ አቀርበዋለሁ። ለምሳ ወይም ለራስ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።